ይህ ቪዲዮ የሚኒስትሪ ጥያቄዎች ክለሳ ክፍል አንድ ነው ወይም ፓርት አንድ ነው። አንደኛ ጥያቄ Who proposed that matter is continuous? Matter continuous ነው ወይም divisible ነው የሚለውን አስተሳሰብ መጀመሪያ ፕሮፖዝ ያደረገ ሳይንቲስት ማን ነው? ኤ ዴሞክራተስ፣ ቢ አርስቶትል፣ ሲ ሮበርት ቦይል፣ ዲ ዳልተን። ተማሪዎች መልሳችሁን እኔ ከምሰራው መልስ ጋር ታስተያያላችሁ። አንደኛ ዴሞክራተስ ያለው ምንድን ነው? ማተር ኢስ ዲስክሪት ነው ያለው፣ ኮንቲኒየስ አይደለም፣ የሆነ ሊሚት አለው ነው ያለው። አርስቶትል ማተር ካን ቢ ዲቫይድድ ኢንቱ ስሞለር ፒስስ ዊዝአውት ኤኒ ሊሚት፣ ወይም ማተር ኢስ ኮንቲኒየስ የሚለውን አስተሳሰብ ፕሮፖዝ ያደረገው ለመጀመሪያ ጊዜ አርስቶትል ነው ማለት ነው። የዳልተን እና የዴሞክራተስ አስተሳሰብ ተመሳሳይ ነው፣ ግን ለሞደርን አቶሚክ ቲዮሪ ትልቁን መሰረት የጣለው ዳልተን ነው ማለት ነው። ስለዚህ በዚህ መሰረት ለዚህ ጥያቄ መልሳችን ማን ነው የሚሆነው? አርስቶትል ነው። እስቲ ሁለተኛ ጥያቄ ነን። ሁለተኛ ጥያቄ which branch of chemistry studies about all elements and minerals? A physical chemistry, B organic chemistry, C inorganic chemistry, ዲ ባዮኬሚስትሪ። ፊዚካል ኬሚስትሪ ስለ ኢንአኒሜት ወይም ነን ሊቪንግ ነገሮች የሚያጠና ነው። ህይወት ስለሌላቸው ነገሮች ወይም ማተር፣ ስለ ኤሌክትሮማግኔቲክ ራዲሽን፣ ስለ ሜዥርመንት የሚያጠና ነው። ስለዚህ ኤ መልስ አይሆንም ማለት ነው። ሌላ ቢ ኦርጋኒክ ኬሚስትሪ። ኦርጋኒክ ኬሚስትሪ ስለ ሃይድሮካርበንስ የሚያጠና ነው። ሃይድሮካርበንስ ወይም the compounds of carbon and hydrogen፣ ስለ ሃይድሮጂን እና ስለ ካርበን ኮምፓውንዶች የሚያጠና የኬሚስትሪ ብራንች ነው። ቢም መልስ ሊሆን አይችልም። ሲ ኢንኦርጋኒክ ኬሚስትሪ። ኢንኦርጋኒክ ኬሚስትሪ እንግዲህ ስለ ሁሉም ኤሌመንቶች ፔሪዮዲክ ቴብል ላይ ያሉ ስለ ኤሌመንቶች የሚያጠና ነው ማለት። ስለዚህ መልሳችን ሲ ሊሆን ይችላል። ዲን ብናይ ባዮኬሚስትሪ፣ ይሄ ህይወት ባላቸው ነገሮች ውስጥ ኬሚካል ሪአክሽን እንዴት እንደሚካሄድ ሜታቦሊዝሙን የሚያጠና የኬሚስትሪ ብራንች ነው። ስለዚህ መልሳችን ሲ ነው ማለት ነው። ዲ ሊሆን አይችልም። መልሳችን ሲ ነው ማለት ነው። ስለዚህ በግሪን ሃይላይት የተደረገው መልስ ነው ማለት ነው። ሶስተኛ ጥያቄ ኢን ኢትዮጵያ ፐልፕ ኤንድ ፔፐር ኢዝ ፕሮዲዩስድ ኢን፣ በኢትዮጵያ ወረቀት የሚመረትበት ፋብሪካ ወይም ቦታ የት ነው? ኤ አዲስ አበባ፣ ቢ ኮምቦልቻ፣ ሲ ዘዋይ፣ ዲ ወንጂ። መልሳችን የሚሆነው ምንድን ነው ተማሪዎች? አዲስ አበባ አይደለም። አዲስ አበባ ሌሎች ነገሮች ናቸው የሚመረቱት፣ እነ ጎማ ምናምን። ሁለተኛ ኮምቦልቻ፣ ኮምቦልቻ ጨርቃ ጨርቅ ፋብሪካ ነው፣ ጨርቃ ጨርቆች የሚመረትበት ነው። ሶስተኛ ዝዋይ፣ ዝዋይ ኮዘቲክ ሶዳ የሚመረትበት ነው። ወንጂ ወረቀት የሚመረትበት። ስለዚህ መልሳችን ዲ ይሆናል ማለት ነው። ወንጂ ይሆናል ማለት ነው። ወረቀት የሚመረትበት ፋብሪካ ወንጂ ሸዋ ነው ማለት ነው። አራተኛ ጥያቄ ኦል አር አግሪካልቸራል ኬሚካልስ ዩዝድ ቱ ኢንክሪስ ክሮፕ ይልድ ኤንድ ኦቨርካም ስካርሲቲ ኤክሰፕት፣ ከሚከተሉት ውስጥ አንደኛው ምርታማነት እንዲጨምር እና የምግብ እጥረት እንዳይኖር አያደርግም? ወይም ከኤ እስከ ዲ ካሉት ምርጫዎች ሶስቶቹ ምርታማነት እንዲጨምር እና የምግብ እጥረት እንዳይኖር ያደርጋሉ። የማያደርገው የትኛው ነው? ኤ ፈርቲላይዘር፣ ቢ ሄርቢሳይድ፣ ሲ ኮስሞቲክስ፣ ዲ ፔስቲሳይድ። ተማሪዎች ፈርቲላይዘር ወይም መዳበሪያ የመሬት ለምነትን ስለሚጨምር ምርታማነትን ይጨምራል። ሄርቢሳይድ ጸረ አረም፣ አረሞችን በማጥፋት የሰብል ይልቅ ወይም ብዙ እንዲሆን ያደርጋል። ስለዚህ ኤ እና ቢ ምርታማነትን ይጨምራሉ ማለት ነው። ሲ እና ኮስሞቲክስ ወይም መዋቢያዎች ከሰብል ጋር ምንም ግንኙነት የላቸውም።
ፔስቲሳይድ ጸረ ተባይ እነዚህ ደግሞ ተባዮችን በማጥፋት ምርታማነት እንዲጨምር ያደርጋሉ ማለት ነው። ስለዚህ የማይሆነው የተኛው ነው ሲ ነው ማለት ነው። መዋቢያ ነው። ስለዚህ የክሮፕ ይልድ እንዲጨምር ምንም አስተዋጽኦ አያበረክት። አምስተኛ ጥያቄ the physical property that cannot be recognized by our sense organs a odor b taste c texture d melting point እዚ sense organs የሚባሉት ጆሮአችን አይናችን አፍንጫችን ስለዚህ ጆሮአችን ናቸው። ስለዚህ እነዚህ ከተሰጡት አማራጮች በስሜት የዋሳችን መለየት የማንችለው የተኛን ኦደር ሽታ ለምሳሌ ጥሩ ሽታና መጥፎ ሽታ ይኖራል ፓንጀንት እና ፍራግራንት ስሜል። ስለዚህ በአፍንጫችን ሽታ መለየት እንችላለን። አፍንጫችን ሴንሰር ጋር ነው። ቴስት ባዶች አሉ። በመላሳችን መራራ ነው ጣፋጭ ነው የሚለው መለየት እንችላለን። ቴክስቸር ሸካራነት ወይም ለምሳሌ አንድ ኦብጀክት ስሙዝ ነው ወይም ራፍ ነው ሸካራ ነው ወይም ለስላሳ ነው ብለን በእጃችን ዳሰን መለየት እንችላለን። አራተኛ ወይም ዲ ሜልቲንግ ፖይንት አንድ ነገር ሲቀልጥ ጠጣር የሆነ ቀልጦ ጠጣር የሆነ ነገር ቀልጦ ፈሳሽ ሲሆን በሴንስ ኦርጋናችን አይደለም የምንለየው ማለት ነው። በሜጀርመንት ነው ሜልቲንግ ፖይንት ወይም አንድ ጠጣር የሆነ ነገር ቀልጦ ወደ ፈሳሽ የሚቀየርበትን የሙቀት መጠን ለክተን ነው በኢንስትሩመንት ነው መለየት የምንችለው። ስለዚህ መልሳችን እንዲ ነው ማለት ነው ሜልቲንግ ፖይንት። ስለዚህ ሌሎቹ ኦደር ቴስት እና ቴክስቸርስ በሴንስ ኦርጋናችን መለየት እንችላለን። ስድስተኛ ጥያቄያችን all of the following are tertiary compounds except ከነዚህ ከተሰጡት አማራጮች tertiary compound ያለነው የቱ ነው? ቴሪሸሪ ማለት እንግዲህ ከሶስት ኤሌመንቶች የተዋቀረ ኮምፓውንድ የተኛው ነው። ከሶስት ኤሌመንት ያልተሰራ ውህድ ወይም ኮምፓውንድ የተኛ ነው። ከነዚህ አማራጮች ወይም ከነዚህ ምርጫዎች ከሶስት ኤሌመንት ያልተፈጠረ ውህድ የተኛው ነው። ሌሎቹ አሁን ኤም ብናይ ሶዲየም አንድ ኤሌመንት ነው፣ ናይትሮጂን አንድ ኤሌመንት ነው፣ ኦክሲጂን አንድ ኤሌመንት። ስለዚህ ይሄ ሶዲየም ናይትሬት ከሶስት ኤሌመንት ነው የተፈጠረው። ስለዚህ ቴሪሸሪ ኮምፓውንድ ነው ማለት ነው። ሁለተኛ ፖታሲየም ክሎራይድ ከፖታሲየም እና ከክሎሪን ከሁለት ኤሌመንት ብቻ ነው። ስለዚህ ይሄ መልሳችን ሊሆን ይችላል ማለት ነው። ሲ ላይ አሞኒየም ክሎራይድ ናይትሮጂን አለን ሃይድሮጂን አለን ክሎሪን። ስለዚህ ሶስት ኤሌመንት ነው ይሄ ኮምፓውንድ ቴሪሸሪ ነው ከሶስት ኤሌመንት የተሰራ ነው። ዲ ላይ ያለው ካልሲየም አንድ ካርበን ሁለት ኦክሲጂን ሶስት። ስለዚህ ካልሲየም ካርቦኔትም ከሶስት ኤሌመንት። ስለዚህ ሶስቱም ኤ ሲ እና ዲ ቴሪሸሪ ኮምፓውንድ ናቸው። ቴሪሸሪ ኮምፓውንድ ወይም ያለውና ወይም ከሁለት ኤሌመንት ብቻ የተፈጠረው ቢ ነው ማለት ነው ፖታሲየም ክሎራይድ። ስለዚህ ይሄ ባይነሪ ኮምፓውንድ ነው ማለት ነው። እዚህ ባይነሪ ኮምፓውንድ ነው የሚሆነው። ሌሎቹ ቴሪሸሪ ናቸው።